ሰላም ዲና ጂቲብ በሌላ አዝናኝ አስተማሪ ቪዲዮ ከች ብያላችኋለሁ ዛሬ የምንነጋገርበት ነጥብ ካሊስቴኒክስ ወይስ ዌት የትኛው ነው የሚሻለው ካሊስቴኒክስ ማለት በሰውነት ክብደታችን የምንሰራቸው እንቅስቃሴዎች ልክ ፑል ፑላፕ ቺናፕ ዲፕስ ምናምን ናቸው ዌትስ ደግሞ ብረት ነው በኤክስተርናል ክብደት የምንሰራቸው እንቅስቃሴዎች ልክ እንደ ቤንች ስኳት ዴድሊፍት ምናምን እነዚህ እነዚህ ነገሮች ናቸው እና የትኛው ለእናንተ ይሻላል ወይም የትኛው ለእናንተ የበለጠ ለግባችሁ የሚያቀርባችሁ ወይም ግባችሁ ላይ የሚያደርሳችሁ የትኛው ነው የሚለው ነገር ዛሬ እንነጋገራለን ማለት ነው ጊዜያችሁን ሳልፈጅባችሁ ቀጥታ ወደ ቪዲዮ ልግባ መጀመሪያ የምናነሳው ነጥብ እና የምንከራከረው ነገር ምንድነው ኢዝ ካሊስቴኒክስ ቤተር ዛን ዌት ትሬኒንግ ካሊስቴኒክስ ከዌይት ትሬኒንግ ይሻላል ወይ የሚለው ነገር ነው እዚህ ላይ መጠየቅ ያለብን ትልቅ ጥያቄ የትኛው ይሻላል ሳይሆን እናንተ የሚመቻችሁ የትኛው ነው የሚለውን ጥያቄ ብጠይቁ ይሻላል ጡንቻ በመገንባት ይልቅ ወይም ጡንቻ በመገንባት ዙሪያ ሁለቱም ኢኳሊ ኢፌክቲቭ ናቸው ወይም ሁለቱም በስርዓት ይሰራሉ ምንም ያህል ፕሮግረሲቭ ኦቨርሎድ የሚባለው ወይም ከሳምንት ሳምንት ክብደት መጨመር የምትችሉት በወይት ወይም ብረት በሚሰሩበት ጊዜ ቢሆንም በካሊስቴኒክስ ግን ማድረግ አትችሉ ማለት አይደለም ዞሮ ዞሮ ካሊስቴኒክስ ላይም ፑልፕ ቺናፕ እነዚህ ቤዚክ የሆኑ ሙቭመንቶች በሚሰሩበት ጊዜ ኤክስተርናል ክብደት ጨምራችሁ ፕሮግረስ ማድረግ ትችላላችሁ ለዛ ሁለቱም ኢፌክቲቭ ናቸው ጡንቻ ለመገንባት እና የትኛውን መጠቀም እንዳለብን ግን አንዳንድ ምክንያቶች ይኖራሉ ወይም አንዳንድ ፋክተሮች አሉ ከእነሱ መካከል አንዱ አክሰሲቢሊቲ ወይም ተደራሽነት የሚባለው ነገር ነው አሁን ለምሳሌ እናንተ በጣም ሊሚትድ የሆነ አክሰስ ወይም ለክብደት ምንም አይነት አክሰስ ከሌላችሁ ካሊስቴኒክስ በጣም ጥሩ ምርጫ ይሆናል ግን አሁን ጥሩ የሆነ የዌት አክሰስ ካላችሁ ወይም የዌት ተደራሽነት ካላችሁ የክብደት ተደራሽነት ካላችሁ ማለትም ጂም ሜምበርሺፕ ካላችሁ ወይም ሰፈር ጂም መስራት የሰፈር ዝም ብሎ ኖርማል ጂም እንኳን የሚሰራ ኮንክሪት ና የሚሰሩት ጂሞች እነሱም እንኳን አክሰስ ካላችሁ ወይም ተደራሽነት ካላችሁ እነሱ ጋር ሂዳችሁ ወይትስ መስራት ትችላላችሁ ለዛ እንደ ተደራሽነት የምትሰሩት ነገር ይለያያል ሌላኛው ደግሞ የክህሎት ደረጃችሁ ነው አንዳንድ የካሊስቴኒክስ ወይም የሰውነት እንቅስቃሴ ሙቭመንቶች በጣም ክህሎት ወይም ስኪል ይጠይቃሉ እና ቦዲ ኮንትሮላችሁ ወይም ሰውነታችሁን መቆጣጠር መቻላችሁ ጥሩ ካልሆነ ገና እየገነባችሁት ከሆነ ካሊስቲኒክስ ለእናንተ ጥሩ ይሆናል ወይም መገንባት ራሱ የምትፈልጉት ከሆነ ካሊስቲኒክስ ጥሩ ይሆናል ግን የሰውነት ክብደታችሁን ኮንትሮል ማድረግ የማትፈልጉ ከሆነ ወይም ቦዲ ኮንትሮላችሁ ለራሳችሁ ጥሩ ካልሆነ የዛኔ ምመርጣው ወይ ትሬኒንግ ነው ብዬ አስባለሁ ብዙ ጊዜ ምንድን ነው ክብደታቸው የሚበዛ ሰዎች አሁን ምሳሌ 7 ኪሎ የሆነ 50 ኪሎ የሆነ ሰው ካሊስቴኒክስ ላይ የተለያየ የሆነ ፐርፎርማንስ ነው የሚያሳየው ሰባ ኪሎ የሆነው ሰው ካሊስቴኒክስ ለመስራት ወይም የሰውነት ክሳሳይ ለመስራት ይከብደዋል ለምን የበለጠ ክብደት ስለሚይዝ ማለት ነው ብረት በሚሰራበት ጊዜ ግን አይከብደውም ለምን ሰውነቱን የሚቆጣጠርበት ምንም አይነት ሲዌሽን ስለሌለ ጋር ሻ በሚሰራበት ጊዜ ሰውነቱን እየተቆጣጠረ ነው እዚጋ ግን ቤንች በሚሰራበት ጊዜ ኤክስተርናል የሆነ ክብደት ነው የሚገፋው ለዛ አያቅተውም ኤክስትራ ዌት በሚመጣበት ጊዜ ስለሚከብድ ካሊስቴኒክስ መስራት ክብደታችሁ ቀለል ያለ ከሆነ ወይም ክብደታችሁን የምትችሉ ከሆነ ነው ካሊስቴኒክስ የሚሻለው ክብደታችሁ ከበድ ካለ ዌትስ ወይም ብረት መስራት ያዋጣል ማለት ነው ሶስተኛው ምክንያት ደግሞ ግብ ነው ግብ ስላችሁ ፕራይሜሪ ጎላችሁ ወይም ዋና ግባችሁ ሰውነታችሁን በደንብ አድርጋችሁ መቆጣጠር ከሆነ የሰውነት ክብደታችሁን ማስተር ማድረግ የሰውነት ክብደታችሁን ማጠንከር ከፈለጋችሁ ማለት አሁን ምሳሌ ሬሌቲቭ ስትሪንግዝ የሚባል ነገር አለ ሬሌቲቭ ስትሪንግዝ ማለት እናንተ በሰውነት ክብደታችሁ የምታውጡት ያህል ጥንካሬ ነው አሁን ለምሳሌ 7 ኪሎ የሆነ እና 80 ኪሎ የሆነ ሰው አንድ ክብደት ቢያነሳ 70 ኪሎ የሆነ ሰው ነው ጠንካራ የሚሆነው ለምን የሚያንስ ክብደት ነው ያለው እና እኩል ክብደት ከገፋ ከ ኪሎ ሰውዬ ጋር እኩል የሆነ ጥንካሬ አላቸው ማለት ነው። ኪሎ የሆነ ሰውዬ ዊከር ነው ማለት ነው በዚህ አንፃር። ለዛ ሬሌቲቭ ስትሪንግ የሚባለው ከሰውነት ክብደታችሁ አንጻር ያለው ጥንካሪያችሁ ነው ለዛ እሱን ለመገንባት በጣም ካሊስቴኒክስ ይጠቅማል ፋንክሽናል ፊትነስ በመባል ይታወቃል ይሄ እና ካሊስቴኒክስ ኤክሰርሳይሶች ደግሞ ደስ የሚሉት ነገር ፕሮግሬሲቭ ኦቨርሎድ ማድረግ ትችላላችሁ ቅድም እንዳልኳችሁ ለዛ በደንብ ስቴቢሊቲያችሁንም ይገነባዋል ሞቢሊቲያችሁን ይገነባዋል እና ሌሎች ሌሎች ነገሮችንም በጣም ይገነባሉ ፕላስ ኮምፓውንድ በመሆናቸው ደግሞ አሁን ለምሳሌ ፑልፕ በመሰራበት ጊዜ ኮምፓውንድ ነው ባይሴፓችንን ይሰራዋል ባካችንን ይሰራዋል ሌሎች ሌሎች ማስሎችን ይሰራል ለዛ ኮምፓውንድ ስለሆነ ባንዴ ብዙ ማስል ግሩፖችን በስርዓት እንድንመታ ይጠቅመናል ዋናው ግባችን ወይም ዋናው ጎላችን ጡንቻ ለማግኘት ከሆነ ወይም ሃይፐርትሮፊ ተብሎ የሚታወቀው ነገር ከሆነ ዌትስ መስራት ተገቢ ይሆናል ለምን በአይሶሌሽን ወይም ለብቻው አውጥቶ ያንን ግሩፕ ያንን ማሰል ግሩፕ ማለት ነው አይሶሌት አድርጎ የመስራት አቅም ስላላቸው ዌትስ በምንሰራበት ጊዜ አሁን ለምሳሌ ቤንች በምንሰራበት ጊዜ ቸስታችንን ነው የሚያጠቃው አይደለ ቤንች በዛ ቤንች ጊዜ ቸስታችን በደንብ ይጠቃል ትራይሴፓችንን በትንሹ ቢጠቃ ግን ፕራይማሪሊ ቸስታችንን የሚጠቃው ለዛ ቸስታችንን ለብቻው አገሎ። በደንብ አጠንክሮ እንዲወጣለን ያደረገላል ማለት ነው ካሊስቴኒክስ ላ የሚመጣበት ጊዜ ብዙዎቹ ኮምፓውንድ በመሆናቸው ምክንያት ይሄን ነገር ፖሲብል ያደርጉት ሁን ፑሻፕ በምሰሩበት ጊዜ ብዙ መስሎችን አክቲቬት የምታደርጉት ኮራችሁን አክቲቬት ታደረጋላችሁ ቸስታችሁን አክቲቬት ታደረጋላችሁ ትራይሴፓችሁን በደንብ አክቲቬት ታደረጋላችሁ ለዛ ሞር ኮምፓውንድ የሆነ ወይም ብዙ መስል ግሩፖች ግን በምሰሩበት ጊዜ አይሶሌት ማድረግ ትችላላችሁ ለብቻው አውጣታችሁ ማጠንከርና ማተልቅ ትችላላችሁ ማለት ነው ለዛ ነው ጥሩ ነው ማስበው እኔ በበኩሌ የማስበው አንድ ነገር አለ ሁለቱም ዌትስ እና ካሊስቴኒክስ ብረት የሰውነት ክብደት እንቅስቃሴዎች ጥሩ ናቸው ብዬ አስባለሁ ሁለቱንም ሩቲኔ ውስጥ ካስገባቸው በስርዓት ጥሩ ሪዛልት ወይም ጥሩ ውጤት ያመጣልኛል ብዬ አስባለሁ ለዛ የዌት ትሬኒንግ ወይም የብረትን አድቫንቴጆች እና የሰውነት ክብደት ወይም የካሊስቴኒክስ አድቫንቴጆችን አገኛለሁ ሁለቱን በመቀላቀልበት ጊዜ ለዛ ሬሌቲቭ ስትሬኒንግ ዜ ሞቢሊቴ እነዚህ እንደዚህ ሁሉም ነገሮች እና ዌል ራውንድድ የሆነ ማስኩላር ዴቨሎፕመንት ወይም የጡንቻ እድገት የጡንቻ መዳበር ይከሰታል ማለት ነው ሰውነታችሁ ላይ ይህንን በምታደረጉበት ጊዜ ስታቀላቁላቸው ማለት ነው ለዛ ብዙ እንዳላወራሁባችሁ ተስፋ አረጋለሁ ይህንን ቪዲዮ በትንሹ ነው ከት ላረግ ያሰብኩት ቀጥታ ማለት የምፈልጋቸው ነገሮች ዘርዝሬ ስለማወጣ ማለት ነው አንዳንድ እያላልኳቸው ወይ ያልተነገርኳቸው ነገሮች ሊኖሩ ይችላሉ እዚህ እዛ ለዛ ያው እንደሚመቻችሁ ተስፋ አረጋለሁ እንደተመቻችሁ ተስፋ እስካሁን ድረስ እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ ምን ማድረግ እንዳለባችሁ ታውቃላችሁ አነግራችሁ ይህን ያስኩላችሁ ቀጣይ ጊዜ እስክንገናኝ ድረስ ይመቻችሁ